ሰላም እንዴት ናችሁ? ከአልፋ ሪሰርች ሳይት ነው። ዛሬ ደግሞ በአዲስ ሀሳብ ተገናኝተናል። ብዙ ጊዜ የመመረቂያ ጽሑፎች በምንሰራበት ጊዜ በጣም ላላስፈላጊ ወጪ ከሚዳርጉ ነገሮች መካከል አንደኛውና ዋነኛው የዳታ ኮሌክሽን ሂደት ነው። እንደሚታወቀው በዚህ ሂደት ውስጥ ብዙ ያላስፈላጊ ወረቀቶችን የማባከን አላስፈላጊ ጊዜ ጉልበትን የማባከን ሂደት አለ። ዛሬ ማስተዋወቃችሁ ሶፍትዌር ጉልበት ቆጣቢ የሆነልንን ሶፍትዌር ነው። እሱ KoboToolbox ይባላል። ቀለል ባለ ስማርትፎኖቻችን መጠቀም የምንችለው እንደገና ከስር ዳታችን የተሟላ እንደሆነ የምናይበት የዳታችንን ይዘት የምናይበት ዳታችንን ከሰበሰብን በኋላ ደግሞ ቀጥታ ወደ ኤስፒሲስ ኤክስፖርት አድርገን መጠቀም የምንችልበት ሶፍትዌር ነው እና ይሄንን ሁሉ ጥቅም የሚሰጠንን ሶፍትዌር እንዴት ወደ ኮምፒውተራችን መጫን እንደምንችልና ስልካችን ላይ ጭነን እንዴት መጠቀም እንደምንችል ከኔ ጋር በቀጣይ ቪዲዮ በደንብ እናያለን። ቻናላችንን ሰብስክራይብ ማድረግና የምንለቃቸውን ቪዲዮ ላይክ ማድረግ እንዳይረሱ። ሰላም ሁኑ።